ያብሩኝ። የማንተም ፍላጎት የማይሰማ የማይቀበል አገልጋይ ይኖራል ብላችሁ እንዳታስቡ። ይህ ሁሉ ከብፁዕ አባታችን ጀምሮ የእናንተ አገልጋይ ነው። እናንተን ሊያገለግል ለሊት እዚህ ቁጭ ብሎ ያደረ፣ እናንተን ለማገልገል ተብሎ እዚህ በዚያ ጨለማ በዚያ ሌሊት በዚያ ግን እናንተን በየቤታችሁ በሐዘን በለቅሶ እንዳደራችሁ ሁሉ እኛም እዚሁ ነው። ስለዚህ በዚህ አግባብ የተወያየ ነው። ስለ ሞቱ ሰዎችን በትክክል ተጣርቶ የሚገባ መረጃ ለህዝብ እንዲሰጥ በሚል ይህ አግባብ ላይ ነው የደረሰ። ስለታሰሩ ሰዎች ትናንትና እናንተ እንደሆነ የምትሉት የታሰሩት ይፈቱልን ነው እያላቸው፣ ትናንት እንደውም የተነጋገርነው የእናንተ ተወካዮች ለሊቱ ላይ ስንነጋገር የነበረ ከዚህም ሄደን ታቦት ካስገባን በኋላ አምራም ብዙ ወጣቶች ተለቅሞ ታስረውብናል ብለው የእናንተ ወንድሞች ማታ ሀሳብ ሰጥተው በሱ አግባብ ሁሉ የትኛውም ወጣት ከዚህ ወጥቶ ታቦቱን ካስገባ በኋላ ተከታትሎ የሚያስር የሚውነትን የመንግስት አካል ካለ በእርግጠኝነት ተጠያቂ እንዲሆን በዚህ አግባብ ነው የተግባባ። ይህም ነው የተግባባ። ስለዚህ በዚህ አግባብ እንጂ ዝም ብሎ ታቦት አልወጣም። ታቦታችን ከቤተ መቅደሱ መለየት ስለማይገባ፣ ጠላት ታቦቱን ከቤተ መቅደስ ማስወጣት ተልጎም ሊሆን ስለሚችል፣ የሰይጣን ተልጎ ብዙ ስለሆነ በዚህ አግባብ እንጂ ዝም ብሎ የተደረገ እኛ የቤተ ክርስቲያናችንን ስራ ነው የምንሰራው እንጂ የሌላ ስራ ያለው ሰው ማንም የለም። እመኑ፣ የቤተ ክርስቲያን ተልእኮ ነው ያለብን እኛ። የቤተ ክርስቲያን ስራ የእናንተ ነው፣ የማገልገል ስራ ነው ያለን እኛ፣ ሌላ የለን። ስለዚህ በዚህ አግባብ እመቤታችን ቅድስት ድንግል ማርያም ለአንድ ቀን እንኳን የተመረቀ የተባረከን ካቴድራል ያለ ታቦት ከጥምቀቱ ስርዓት ውጭ ማሳደር ስለማይገባ፣ ስርዓት አለን እኛ የቤተ ክርስቲያን ቤት የቤተክርስቲያኒቱን ስርዓት ደግሞ እኛን ካልጠበቅን ማን ይጠብቃል? እዛ ጋር እያነጽን እዛ ጋር እየሰራን ጽላት አስገብተናል ብለን አውጥተን የምናስቀምጥ ከሆነ ያ ቤተ መቅደስ እንደገና ቤተ መቅደስ መሆኑ ወደሚቀርበት ስለሚሄድ እመቤታችን መርጣ ታቦት ደግሞ የሚታነጸው የመልአኩ ቅዱስ ዑራኤል የክርስቶስን ደም በዚያ በመነሳንስ የረጨበት ቦታ ላይ ብቻ ነው ታቦት የሚታነጽ። ያለ እግዚአብሔር ፈቃድ የሚታነጽ የለም። ያለ እግዚአብሔር ፈቃድ ስለማይታነጽ በእኛ ችግር ምክንያት፣ በእኛ አለመግባባት ምክንያት፣ በሚፈጠሩ ችግሮች ምክንያት ቤተ መቅደሱን ይዘን ነው እንጂ መከላከል ያለብን ቤተ መቅደሳችንን ለቀን ሳይሆን ቤተ መቅደሱ ተጠብቆ በዚህ አግባብ ታቦት ተብሎ እንጂ ታቦቱን ከቤተ መቅደስ አስወጥተን ብናስቀምጥ እዚህ ጠላት ደስተኛ ነው የሚሆነው። ዓላማውም ይህም ሊሆን ይችላል። ቤተ መቅደሱ እንዲቋረጥ ተፈልጎም ሊሆን ይችላል። እዛ ያለ ቅዳሴ እንዲቋረጥ ተፈልጎ ስንትሆነ ማን ያውቃል? እሺ አስቀምጡ ተባለ። እዚህ እኛ ማስቀምጠ እናንተ ማስቀምጣችሁ እኛም ወደ የቤታችን ከሄድ እናንተም በየተራዝ እየመጣችሁ እየጠበቃችሁ ዝም ብሎ ከቀረ መጨረሻ ላይ ምን ሊሆን ይችላል? ያ ቤተ መቅደስ ያ የወይብላ ማርያም ቤተ ክርስቲያን እዛ የሚማጸኑ ክርስቲያኖች ያ ቤተ መቅደስ ባዶውን መቅረት ስለሌለበት የሚገባውን አግባብ ሁሉ ከየትኛውም ከመንግስት አካል ጋር እኛ ለሰማዕትነት እንደማለፍ የሚከለክለን የለም። የሚገባውን በአግባቡ ለመነጋገር የሚቸግርን የለም። ጉዳዮቻችንን በአግባቡ ስንነጋገር ነው ውጤታማ የምንሆነው። ቤተ መቅደሳችንን ለቀን ምንም ውጤት ማናመጣ ስለሆነ በዚህ አግባብ ተረዱን። ለእግዚአብሔር ምስጋና አቅርቡ። ግድላችሁ እግዚአብሔር ሁሉን ይችላል። እግዚአብሔር ሁሉን ያሳልፋል። ኦርቶዶክስ ክብር ነው። ኦርቶዶክሳዊነት ዋጋ ነው። ኦርቶዶክሳዊነት ለጽድቅ ነው። ኦርቶዶክሳዊነት ለክብር ነውና ኦርቶዶክስ ለዘላለሙ አያፍርም። ኦርቶዶክስን የሚያሳፍር የለም። ኦርቶዶክሳዊነት ያሳፍራል፣ ታቦት ያሳፍራል እንጂ አያፍርም። የታቦት ክብር ትልቅ ነውና ስለዚህ በዚህ አግባብ ተረጋግተን ማሰብ ስለሚገባ አሁንም በመንገዳችን ላይ የሚተነኩስ የትኛው አካል ቢኖር በሚገባ በፈለግነው ልክ ቤተክርስቲያናችን ስርዓታችን በሚፈቅደው ልክ አመስግነን ዘምረን ልንንቀሳቀስ እንጂ በየትኛው ተጽዕኖ ውስጥ ቤተክርስቲያን አይንቀሳቀስምና በዚህ አግባብ እንድትረዱ ለማድረግ ነው። ለሌላ ሰው ደግሞ መድረኩን ላስተላልፍ። ይሄኛው ከተረዳዳችሁ ለማለት ነው። Thank you.
እንግዲህ እርስ በርሳችሁ አንዱ አንዳችሁን አረጋጉ ተረጋጉ። አጠገብ ለአጠገብ ያላችሁ እኛ ተረጋጉ። እንግዲህ እኛ እሺ ምን ስለዚህ እናንተም ዝምላችሁ ተበተናላችሁ ከነገ ጀምሮ
እኛም ወደ መደበኛው አገልግሎት ብቻ እንደዳን ከዛ በኋላ ተዘናግተን መቼ ነው እናስተውሰው? በአመቱ የጥምቀት ዕለት ነው እናስተውሰው። ይሄ ታውቆብናል፣ ይሄ ተጠብቶብናል። ከዚህ በኋላ ግን በዚህ አግባብ አንቀጥልም። ለዚህ ቢያንስ እስከ አንድ ወር ድረስ መፍትሄ እንዲሰጠው እንድታደርጉ ተብሎ በየደረጃ እስከ ጠቅላይ ቤተ ክህነት እስከ ሲኖዶስ ድረስ መዋቅር ስላለው በዛ አግባብ እንዴት ነው ትናንት ማታ የተስማማነው ማለት እንግዲህ አዲስ የመጣ ነው። ተውት፣ አትፍረዱበት። መጀመሪያ እናንተ የሰጣችሁትን አቋም ስላላወቀው ትቷል፣ መልሶታል። ስለዚህ ይሄ ካሜራ ለመቀረጹ ለቤተክርስቲያናችን የማይመጥን ነገር እንዳይፈጠር ስለፈራን ነው። ዞሮ ዞሮ መዘባበቻ እንዳንሆን ነው። እኛ አሁን እየወራን ያለ ነው እንደ ቤተሰብ አለ ኦርቶዶክሳውያን እንዲሆኑ ስበሳቸው ወጣቱ ካይናቱ እየተጨማጨቁ ነው እየተባሉ ነው እየተባለ እንዳይሳለቁ ጭምር ነው መጠበቅ አለብን። ምስጢር ነው የቤተክርስቲያን ነገር፣ ምስጢራችን ነው።